ሰላም ውድ የዚህ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሰናል። በቅድሚያ ለዚህ ቻናል አዲስ የሆናችሁ ይህን ቻናል ሰብስክራይብ በማድረግ እንድትጀምሩ ይህን ቪዲዮ እስከ ፍጻሜው ድረስ ማየት እንዳትረሱ። ከተመቻችሁ የላይክ ምልክቷን እንድትነኩ። ዛሬ ሶስተኛ ጥያቄውን እንሰራለን። ከዚህ በፊትም እንደምናደርገው ቀጥታ ጥያቄውን መልስ አንሰጠውም። ለጥያቄው ማብራሪያ ከጥያቄው ጋር ተያያዥነት ያላቸውን ኮንሴፕቶች አንስተን እናወራበታለን ማለት ነው። ዛሬ ደግሞ ስለ ኤነርጂ ትራንስፎርሜሽን የወጣ ጥያቄ አለ። ስለዚህ ስለ ኤነርጂ ትራንስፎርሜሽን በዝርዝር ኢንዲቴይል እናየዋለን ማለት ነው። ኦኬ፣ ሶስተኛው ጥያቄ ምን ይላል? which of the following series of enzymatic reaction begins and ends with citrates? A transition, B glycolysis, C Krebs cycle, D electron transport cycle. ጥያቄው ምንድነው? ኤንዛይማቲክ ሪያክሽን ሲሪስ በሲትሬት ቢግን አድርጎ ኢንድ የሚያደርገው የትኛው ሲሪስ ነው ይላል። ትራንዚሽን፣ ቢ ግላይኮላይሲስ፣ ሲ ክሬብ ሳይክል፣ ዲ ኤሌክትሮን ትራንስፖርት ሳይክል። ክሬብ ሳይክል ግላይኮላይሲስ ግሉኮስ ብሬክዳውን የሚያደርግበት ሳይክል ነው። ክሬብ ሳይክል አለ። ትራንዚሽን አለ። ትራንዚሽን አሲታይል ኮኤንዛይም የሚባልበት ኤሌክትሮን ትራንስፖርት ሳይክል አለ። ይሄ ኬሞስሞሲስ ምናምን የሚባለው የሚሰራበት ስቴጅ ነው እና ማች ኦፍ ኤቲፒ ፕሮዲውስድ የሚሆንበት ነው እና በዝርዝር እናያቸዋለን ማለት ነው። ኦኬ፣ cellular respiration is a set of metabolic processes that takes place in cells to convert nutrients into energy, especially adenosine triphosphate. ሴሉላር ሪስፓይሬሽን የምንለው ሜታቦሊክ ፕሮሴስ ነው እና ሴል ውስጥ ነው የሚካሄደው። to convert nutrients into energy. ኒውትሪንት ሲባል ካርቦሃይድሬት፣ ሊፒድ፣ ፕሮቲን የመሳሰሉ ኒውትሪንቶችን ወደ ኤነርጂ የሚቀይር ፕሮሰስ ነው ማለት ነው። እና ደግሞ ሞስት ኦፍ ዘ ታይም ይሄ ኤነርጂ ኤቲፒ በመባል ነው የሚታወቀው ማለት ነው። እና ኤቲፒ ምንድን ነው? ኤቲፒ is the primary energy currency of cell and is essential for various cellular activities. ኤቲፒ አደኖሳይን ትራይፖስፌት ኤነርጂ ሶርስ ነው እና ለተለያዩ ሴሉላር አክቲቪቲዎች በጣም ይጠቅማል ማለት ነው። ሴሉላር ሪስፓይሬሽን ታይፒካሊ ኢንቮልቭስ ብሬክዳውን ኦፍ ግሊኮስ ኤንድ አዘር ኦርጋኒክ ሞለኪውልስ ኢን ዘ ፕሬዘንስ ኦፍ ኦክሲጅን። ሴሉላር ሪስፓይሬሽን ኢንቮልቭ የሚያደርገው በቃ ግሉኮስ እና የተለያዩ ኦርጋኒክ ሞለኪውሎችን ብሬክዳውን በማድረግ ነው እና ኦክሲጅንን ይጠቀማል ወይም ኢን ዘ ፕሬዘንስ ኦፍ በኦክሲጅን አማካኝነት ነው ወይም ኦክሲጅን ሲኖር ነው ይሄ ፕሮሰስ የሚካሄደው ማለት ነው። ኦልዞ ሰርቴን ኦርጋኒዝምስ ካን ካሪ አውት አናኤሮቢክ ሪስፓይሬሽን ኢን ዘ አብሰንስ ኦፍ ኦክሲጅን። ምንም እንኳን ሞስት ኦፍ ዘ ታይም ኤሮቢክ ሪስፓይሬሽን ቢካሄድም አንዳንድ ኦርጋኒዝሞች ግን አናኤሮቢክ ሪስፓይሬሽንን ያካሂዳሉ ማለት ነው። ኤነርጂያቸውን ጀነሬት ለማድረግ ያለ ኦክሲጅን ነው የሚጠቀሙት ማለት ነው። ኦኬ፣ ባላንስድ ኬሚካል ኢኩዌሽን ፎር ሴሉላር ሪስፓይሬሽን አለ። እዚህ ጋር እንደምታዩት C6 H12 O6 ፕላስ 6 O2 6 O2 ፕላስ 6 H2O ፕላስ ATP ግሉኮስ ፕላስ ኦክሲጅን ጊቭ አስ ካርቦን ዳይኦክሳይድ ኤንድ ዋተር ኤንድ ATP ነው ማለት ነው። ሶ ማጀር ስቴፖች የሚባሉት አሉ። ግላይኮላይሲስ፣ ትራንዚሽን፣ ክሬብ ሳይክል፣ ኤሌክትሮን ትራንስፖርት ሳይክል። ኦኬ፣ ናው ሌት አስ ሲ ዘም ዋን ባይ ዋን ዲቴይል። የመጀመሪያው ግላይኮላይሲስ ነው። ግላይኮላይሲስ ግሉኮስን ወደ ፒሩቬት የምንቀይርበት ስቴጅ ነው። ይሄ ስቴጅ የት ነው የሚካሄደው? ሎኬሽን ኦከርስ ኢን ዘ ሳይቶፕላዝም ኦፍ ዘ ሴል። ሳይቶፕላዝም ላይ ነው የሚካሄደው። ሳብስትሬቶች አሉ። ዋን ሞሌኪል ኦፍ ግሊኮስ ነው የምንጠቀመው። አንድ ሞሌኪል ኦፍ ግሊኮስ እንጠቀማለን። 6 ካርበን ሹገር የምንለው ኢዝ ብሮክን ዳውን ኢንቱ ሞሌኪልስ ኦፍ ፒሩቬት 3 ካርበን ኮምፓውንድ። ፒሩቬት 3 ካርበን ኮምፓውንድ ነው ማለት ነው። ወደ 2 ሞሌኪል ኦፍ ፒሩቬት ይካፈላል። ኤነርጂ ፕሮዳክሽን ጀነሬት ስሞል አማውንት ኦፍ ኤቲፒ ኤንድ ናዲች። ኤነርጂ ፕሮዳክሽን ላይ ስሞል አማውንት ኦፍ ኤቲፒ ነው። ኦክሲጅን ሪኳየርመንት ግላይኮላይሲስ ካን ኦከር ኢን ዘ አብሰንስ ኦፍ ኦክሲጅን። ይሄ ግላይኮላይሲስ የሚባለው ያለ ኦክሲጅን ቴክ ፕሌስ የሚያደርግ ስቴጅ ነው ማለት ነው።
ኪ አውትፑት አሉ 2 ሞለኪውልስ ኦፍ ፒሩቬት 2 ሞለኪል ኦፍ ፒሩቬት ወይም ባለ 3 ካርበን ኮምፓውንድ 2 ሞለኪል ኦፍ ኤቲፒ ኤቲፒ 2 ሞለኪል ነው ፕሮዲውስ የሚያደርገው ኔቱ ማለት ነው። ኦቨርኦል ግን 4 ነው። 2 መጀመሪያ ላይ ስለሚጠቀም ሶርስ ኦፍ ኤነርጂ 2 ስለሚጠቀም ከ4 ላይ 2 ስንቀንስ 2 ነው ኔት ኤቲፒው ማለት ነው። እና በኋላ በዝርዝር እናያቸዋለን። ኦኬ 2 ሞለኪል ኦፍ ናሪች ፔር ግሉኮስ ሞለኪል 2 ናሪች ሞለኪሎችን ፕሮዲውስ ያደርጋል። ይሄው እዚህ ጋር እንደምታዩት ግሉኮስ አለ ዋናው ባለ 6 ካርበን ከዛ ኤቲፒ ይጠቀማል ብለናል አይደል? ይሄው ኤቲፒን ሲጠቀም አዴኖሳይን ዳይፎስፌት እና ኢንኦርጋኒክ ፎስፌት ፕሮዲውስ ያደርጋል። ይሄ ኤቲፒ ግን እዚህ ጋር ግሉኮሱ ወደ ግሉኮዝ ፎስፌት ይቀየራል። አሁንም ሁለተኛውን ኤቲፒ ይጠቀማል። ከዛ ወደ ፍሩክቶስ ባይ ፎስፌት ይቀየራል። ከዛ ይሄ ፍሩክቶስ ባይ ፎስፌት ወደ 2 ግላይኮ ወደ ጂፒ ይቀየራል ማለት ነው። ከዛ ይሄ ጂፒ ወደ ፒሩቬት በዚህ ጋር ያለው ወደ ፒሩቬት ይቀየራል። ስለዚህ ግሉኮስ ወደ 2 ፒሩቬት ተቀየረ ማለት ነው። ስለዚህ ግላይኮላይሲስ ላይ የሚካሄደው ይሄ ነው። ግሉኮስን ቀጥታ ወደ 2 ፒሩቬት የሚቀየርበት ስቴጅ ነው ማለት ነው። ሌላኛው ደግሞ ፒሩቬት ኦክሲዴሽን ወይም ትራንዚሽን የምንለው ነው ማለት ነው። which is the step that links glucose to citric acid or Krebs cycle። ይሄ ትራንዚሽን የምንለው ግላይኮላይሲስን ከክሬብስ ሳይክል ጋር የሚያገናኝ ስቴፕ ነው ማለት ነው። ዱሪንግ ዚስ ትራንዚሽን ፒሩቬት ኢዝ ኮንቨርትድ ቱ አሴታይል ኮኤንዛይም ኤ ፒሩቬት ወደ አሴታይል ኮኤንዛይም የሚቀየርበት ስቴጅ ነው ማለት ነው። ሎኬሽኑ የት ነው የሚካሄደው? ቴክስ ፕሌስ ኢን ዘ ማይቶኮንድሪያል ማትሪክስ። ኦኬ ይሄ ማይቶኮንድሪያ ውስጥ ነው፣ ግን ማትሪክስ ውስጥ ነው የሚካሄደው። ኢነር መንበርን ሳይሆን ማትሪክስ ውስጥ። ሳብስትሬቶቹ ማን ናቸው? ኢንፑት የምንላቸው ማለት ነው። ፒሩቬት አለ ፕሮዲውስድ ኢን ግላይኮላይሲስ ግላይኮላይሲስ ላይ የተመረተው ፒሩቬት አለ ኢስ ትራንስፖርትድ ኢንቱ ዘ ማይቶኮንድሪያ ወደ ማይቶኮንድሪያው ይገባል። ዴን ኢነርጂ ፕሮዳክሽን ፒሩቬት ኢዝ ኦክሲዳይዝድ ፒሩቬት ኦክሲዳይዝ ይደረጋል ኤንድ ኢች ፒሩቬት ሞለኪል ሪሊዝ 1 ሞለኪል ኦፍ ካርበን ዳይኦክሳይድ ኤንድ ፕሮዲውስድ 1 ሞለኪል ኦፍ ናሪች ኒኮቲናማይን አዴናይን የሚባል እንትን አለ። ኦኬ ኪ አውት ኦክሲጅን ሪኳየርመንት ላይ ፒሩቬት ኦክሲዴሽን ኢዝ ኤሮቢክ ኤንድ ሪኳየርስ ኦክሲጅን ኤሮቢክ ነው እና ኦክሲጅን ይጠቀማል ማለት ነው። ኪ አውትፑቱን ስናይ አሴታይል ኮኤንዛይም ኤ ነው ዋናው አውትፑቱ ማለት ነው። ይሄ ፒሩቬትን ኦክሲዳይዝ ስታደርጉት አሴታይል ኮኤንዛይም ኤ ይፈጠራል እና ናሪች ይፈጠራል ማለት ነው። ስለዚህ ይሄ አሴታይል ኮኤንዛይም ደግሞ 2 ካርበን ኮምፓውንድ ነው ማለት ነው። ምክንያቱም እዚህ ጋር ፒሩቬት ባለ 3 ነበር፣ አንድ ካርበን ዳይኦክሳይድ ሪሊዝ ያደርጋል አንዱ ፒሩቬት። ስለዚህ ባለ 2 ካርበን ኮምፓውንድ ፕሮዲውስ ይደረጋል ማለት ነው። ኦኬ ሶስተኛው ስቴጅ ደግሞ ሲትሪክ አሲድ ወይም ክሬብስ ሳይክል የምንለው ነው። ክሬብስ ሳይክል ኦከርስ ኦር ሎኬሽኑ ኦከርስ ኢን ዘ ማይቶኮንድሪያል ማትሪክስ ኢዝ ዘ ሴም አዝ ዛት ኦፍ ዘ ትራንዚሽን ስቴት። ይሄም ማይቶኮንድሪያል ማትሪክስ ውስጥ ነው ክሬብስ ሳይክልን ፕሮዲውስ የሚያደርገው። ሳብስትሬቱ አሴታይል ኮኤንዛይም ኤ ኢንተርስ ዘ ሳይክል አሴታይል ኮኤንዛይም ኤ ኢንተርስ ዘ ሳይክል። ይሄ ክሬብስ ሳይክል ላይ አሴታይል ኮኤንዛይም ኤ ይገባል ኤንድ ኢች ተርን ኦፍ ዘ ሳይክል ኮምፕሊትድ ኦክሲዴሽን ኦፍ 1 ሞለኪል ኦፍ አሴታይል ኮኤንዛይም ኤ። ይሄም አሴታይል ኮኤንዛይም ኤ ኮምፕሊት ኦክሲዴሽን ያካሂዳል። ኤነርጂ ፕሮዳክሽን ጀነሬት ኤቲፒ ፕሮዲውስ ያደርጋል ክሬብስ ሳይክል ናሪች ፋሪች ቱ ኤንድ ሪሊዝስ ካርበን ዳይኦክሳይድ። ኦክሲጅን ሪኳየርመንት ላይ ዘ ሲትሪክ አሲድ cycle is aerobic and requires oxygen, same as that of the transition state. Key output for each acetyl coenzyme A. ለእያንዳንዱ አሴታይል ኮኤንዛይም A the cycle produces 3 ናሪች 1 ፋሪች 2 1 ATP or GTP and the 2 molecules of carbon dioxide produce ይደረጋሉ። ኪ አውትፑቱ ላይ ማለት ነው። ፋሪች ናሪች 3
ከዛ ፋሬጅ ደግሞ አንድ ለእያንዳንዱ አሴታይል ኮኤንዛይም ነው። 2 አሴታይል ኮኤንዛይም ከሆነ ደግሞ 6 ናሬጅ፣ 2 ፋሬጅ፣ 2 ኤቲፒ እና 2 ሞሌኩል ኦፍ ካርበን ዳይኦክሳይድ ፕሮዲውስድ ይሆናል ማለት ነው። ኦኬ እዚህ ጋር ይኸው እዚህ ፒክቸር ላይ እንደምታዩት ይሄ ነው አሴታይል ኮኤንዛይሜ ባለ 2 ካርበን ኮምፓውንድ ነው። ይሄ ሲሲ ያለው ይሄ ባለ 2 ካርበን ኮምፓውንድ ይመጣና ኦክሳሎ አሴቴት ጋር ኮምባይን ያደርጋል ማለት ነው። የባለ 4 ካርበን አንስተር ኦፍ ኦክሳሊክ አሲድ ነው ማለት ነው። ኮምባይን ካደረገ በኋላ ሲትሬትን ፎርም ያደርጋል። ይሄ ደግሞ የኢስተር ኦፍ ሲትሬት ነው ማለት ነው። እና ይሄ ኢስተር ወደ 5 ካርበን ኮምፓውንድ ዲኮምፖዝ ሲያደርግ ካርበን ዳይኦክሳይድን ሪሊዝ ያደርጋል። ናድ ደግሞ ሬዲዩስድ ናድ ይሆናል ማለት ነው። ቀጥሎ ደግሞ ባለ 5 ካርበኑ ወደ 4 ካርበን ዲኮምፖዝ ሲያደርግ አሁንም ካርበን ዳይኦክሳይድ ናዱ ደግሞ ወደ ሬዲዩስድ ናድ እና ኤዲፒ ፕላስ ፒኤል ኤቲፒ ፕሮዲውስ ያደርጋል ማለት ነው። ከ5 ካርበን ወደ 4 ካርበን ሲያደርግ ስቴፕ 4 ላይ ደግሞ ባለ 4 ካርበኑ አሁንም ወደ 4 ካርበን ቼንጅ ስትራክቸራል ቼንጅ ያደርጋል ማለት ነው። አት ዲስ ታይም ፋድ ወደ ሬዲዩስድ ፋድ ይቀየራል። ከ4 ካርበን አሁንም ወደ 4 ካርበን አሁንም አያችሁ አይደል? ይሄ ሁሉ ስትራክቸራሉ እንትን ማድረግ ሼፕ መቀየር ነው። ስትራክቸሩን መንቴን ወይም ስትራክቸሩን ቼንጅ እያደረገ ወደ መጀመሪያ ወደ ኦክሳሎ አሴቴት የሚቀየርበት ስቴፕ ነው። ስቴፕ 4 እና 5 እዚህ ጋም ስቴፕ 5 ላይ ናድ ሬዲዩስድ ናድ ፕሮዲውስ ይደረጋል። ስለዚህ መጨረሻ ላይ ኦክሳሎ አሴቴት ፕሮዲውስድ ይደረጋል ማለት ነው። ክሬብስ ሳይክል በዋናነት ይሄ ነው። መብራቱን አጥፋ ቢኒ አጥፋ መብራቱ። ኦኬ አራተኛ ላይ ኤሌክትሮን ትራንስፖርት ቼን አለ። ይሄ የመጨረሻው ስቴጅ ነው። ይሄ ሎኬሽኑ ኦከር የሚያደርግበት ወይም ቴክስ ፕሌስ የሚያደርግበት ቦታ እንደ ኢነር ማይቶኮንዶሪያል መንበረን ነው። ኢነር ማይቶኮንዶሪያል መንበረን ላይ ነው ኦከር የሚያደርገው። ሳብስትሬቶች አሉ ኢንፑት የምንላቸው እዚህ ላይ ናሬጅ ፋሬጅ ቱ ፕሮዲውስድ ኢን ግላይኮላይሲስ ላይ ፕሮዲውስድ የሆኑት ናሬጅ ፋሬጅ ግላይኮላይሲስ ላይ ፒሩቬት ኦክሲዴሽን ላይ ሲትሪክ አሲድ ሳይክል ላይ የሆኑት ሁሉም አንድ ላይ ይሰበሰቡና ወደ ኤሌክትሮን ትራንስፖርት ቼን ይሄዳሉ ማለት ነው። ከዛ ኤነርጂ ፕሮዳክሽን ኤቲሲ uses the energy from electrons to pump proton across the inner mitochondrial membrane. ኤሌክትሮኖች አሉ። እነዛ ኤሌክትሮኖች ፕሮቶኖቹ ወደ ኢነር ማይቶኮንድሪያል መንበረን እንዲያልፍ ፓምፕ ለማድረግ ይጠቅማሉ። አስ ኢነርጂ ማለት ነው። then creating an electrochemical gradient. This gradient is used to generate ATP through oxidative phosphorylation ማለት ነው። ኦክሲጅን ሪኳየርመንት the electron transport chain is highly dependent on oxygen ምክንያቱም ኦክሲዴቲቭ ፎስፎሪሌሽን ነው ማለት ነው። ኤቲፒን ፕሮዲውስ የሚያደርገው ኦክሲጅንን ተጠቅሞ ነው። ስለዚህ ኦክሲዴቲቭ ፎስፎሪሌሽን ሰርቪንግ አስ ፋይናል ኤሌክትሮን አክሰፕተር። ኦክሲጅን ምንድነው ጥቅሙ? ሰርቭ አስ ፋይናል ኤሌክትሮን አክሰፕተር። ይሄ ኤሌክትሮኖች የተለያዩ እንትኖች አሉ ፓምፖች አሉና እነዛ ፓምፖች ከኤሌክትሮን የሚመጣውን ኤነርጂ ነው የሚጠቀሙት። ሶ ይሄ ኤሌክትሮን መጨረሻ ላይ የት ነው ማረፊያው ማለት ነው? ኦክሲጅን ጋር ያርፍና በወተር መልክ ይወጣል ማለት ነው። ኪ አውትፑት ወተር ኢዝ ፕሮዲውስድ አስ ኦክሲጅን አክሴፕትስ ኤሌክትሮን ኤንድ ኮምባይንስ ዊዝ ወተር ነው ፕሮዲውስድ የሚያደርገው ኤሌክትሮን ትራንስፖርት ቼን ላይ እና ማች ኦፍ ኤቲፒ ፕሮዲውስድ የሚደረገውም ኤሌክትሮን ትራንስፖርት ቼን ላይ ነው ማለት ነው። ኦኬ በአጠቃላይ ሰመሪ ዚስ ስቴጅ ኦፍ ሴሉላር ሬስፓይሬሽን ወርክ ቱጌዘር ቱ ኤክስትራክት ኤነርጂ ፍሮም ግሉኮስ ኤንድ ጀነሬት ኤቲፒ ዘ ሴልስ ኤነርጂ ዘ ሴልስ ፕራይመሪ ኤነርጂ ከረንሲ። ይሄ ስቴጅ የመጨረሻው ስቴጅ ነው። ከግሉኮስ ኤነርጂን ኤክስትራክት ያደርጋል እና ጀነሬት ኤቲፒ። The overall process is aerobic and involves the sequential breakdown of glucose to carbon dioxide while the transfer of electrons through various gears and the form of NADH and FARS to ultimately produce ATP in the electron transport chain. ኦቨርኦል ፕሮሰሱ ኤሮቢክ ነው እና
ከኤንአርኤች እና ከኤፍአርኤች የሚመጡትን ሃይድሮጅኖች በመጠቀም ፕሮቶኖች በመጠቀም ኤቲፒን ፕሮዲውስ ያደርጋል። ኦኬ ይሄው እዚህ ጋር አጠር ባለ መልኩ በሰንጠረዥ ለማብራራት ሞክራለሁ። እስከዛ ግን ይህን ቻናል ሳብስክራይብ ያላደረጋችሁ ሳብስክራይብ በማድረግ የደወል ምልክቷን እንድትነኩላችኋለሁ። እስካሁን ያለውን ቪዲዮ ከተከታተላችሁ ደግሞ ቪዲዮ እንደተመቻችሁ እርግጠኛ ነኝ እና ላይክ ምልክቷን መንካት እንዳትረሱ። ኦኬ ስቴፕ 1 ላይ ግላይኮላይሲስ ነው ብለናል። ኢንፑት አለ፣ ኢንፑት አውትፑት እያልን እናያለን። ግላይኮላይሲስ ላይ ምንድን ነው የሚያስፈልገው? አንድ ግሉኮስ ያስፈልጋል ባለ 6 ካርበን ሹገር እና 2 ኤቲፒ ያስፈልጋል። ከዛ አውትፑቱ ምንድን ነው? ግሉኮሱ ወደ ፓይሩቬት ይቀየራል። ወደ 2 ፓይሩቬት ወይም ባለ 6 ካርበን ኮምፓውንድ ነው 2 ከዛ 2 ኤቲፒ ኔት ጌን ነው ማለት ነው። ዴን ቱ ናሬጅ ኦኬ ትራንዚሽን ፒሩቬት ኦክሲዴሽን የምንለው ደግሞ አንድ ፒሩቬት ፍሮም ግላይኮላይሲስ ከግላይኮላይሲስ ላይ 2 ፒሩቬቶች ፕሮዲስ ይደረጋሉ። እዚህ ጋር አንድ ፒሩቬቱን እንውሰድና ያው እዚህ ጋር 2x ብያቸዋለሁ። አንዱን ከወሰደ በኋላ ስንት ነው ፕሮዲስ የሚያደርገው? አንድ አሴታይል ኮኤንዛይም ኤንድ ናሪጅ አንድ አሴታይል ኮኤንዛይም ኤንድ ናሪጅ ፕሮዲስ ያደርጋል ማለት ነው። ኦኬ ይሄ አሴታይል ኮኤንዛይም አንዱን እንውሰድና ክሬብስ ሳይክል ውስጥ ከገባ በኋላ ምንድን ነው የሚፈጠረው? ጀስት ስታዩት ኢንፑት የነበረው አውትፑት ከሆነ በኋላ ለቀጣዩ ስቴፕ ኢንፑት ይሆናል። ከዛ ይሄ ቀጣዩ ስቴፕ ደግሞ ፕሮዲስ ያደረገው አውትፑት ምንድን ነው? ለቀጣዩ ስቴፕ ኢንፑት ይሆናል ማለት ነው። ኦኬ እዚህ ጋር ክሬብስ ሳይክል ላይ ያለው አንድ አሴታይል ኮኤንዛይም ከትራንዚሽን ኢንተር ካደረገ በኋላ ፐር ተርን ኦፍ ሳይክል በአንድ ሳይክል ተርን 3 ናሬጅ 1 ፋሬጅ 2 1 ኤቲፒ ኦር ጂቲፒ 2 ካርበን ዳይኦክሳይድ ፕሮዲስ ይደረጋል ማለት ነው። ቅድም እዛ ግራፉ ላይ እንዳሳየኋችሁ አንድ አሴታይል ኮኤንዛይም ከመጣ በኋላ ኢንተር ካደረገ በኋላ ክሬብስ ሳይክል ላይ ካርበን ዳይኦክሳይድ ሪሊዝ ይሆናል። ከዛ ናሬጅ ፕሮዲስ ይደረጋል። እንዲህ ያለ 3 ጊዜ ነው ናሬጅ ፕሮዲስ የሚደረገው። ፋሬጅ አንድ ጊዜ ፕሮዲስ ይደረጋል። ኤቲፒ ደግሞ አንድ ጊዜ ኤቲፒ ፕሮዲስ ይደረጋል። ይሄ በአንድ አሴታይል ኮኤንዛይም ነው ማለት ነው። ኦኬ 2 አሴታይል ኮኤንዛይሞች ከሆኑ ደግሞ እኚህን 2 እዚህ ጋር የተዘረዘሩ አውትፑቶችን በ2 ማባዛት ነው። ምክንያቱም 2 ናቸው። 6 ናሬጅ 3 2 ፋሬጅ 2 ኤቲፒ 4 ካርበን ዳይኦክሳይድ ፕሮዲስ ይደረጋል። ኦኬ እዚህ ጋር የመጡት አውትፑቶች ጠቅላላ አውትፑቶቹ ናሬጁን ፋሬጁን ወዴት ይገባሉ? ወደ ኤሌክትሮን ትራንስፖርት ቼን ላይ ማለት ነው። ናሬጅ ላይ ያለው ፋሬጅ ላይ ያለው ሃይድሮጅን ነው በፕሮቶን ፓምፐር ፕሮቶኑ ወደ ኢንተርናል ማይቶኮንድሪያል መንበርን ይገባል ማለት ነው። ከገባ በኋላ ምንድነው ይሄ ናሬጅ ኤንድ ፋሬጅ ፍሮም ግላይኮላይሲስ ፒሩቬት ኦክሲዴሽን ኤንድ ክሬብስ ሳይክል ይገባሉ ማለት ነው። ናሬጅ ፌርቹ ይገባል። ዴን ዋት ኤቲፒ ስሩ ኦክሲዴቲቭ ፎስፎሪሌሽን ፕሮዲውስ ያደርጋል ማለት ነው። ኦክሲጅንን በመጠቀም ፕሮሰሱ ስለሚካሄድ ኤቲፒ ፕሮዲውስ ይደረጋል። አስዌላስ ዋተር ፕሮዲውስ ይሆናል ማለት ነው። ሃው ዱ ዩ ካልኩሌት ኤቲፒ አውትፑት? እንዴት ነው ኤቲፒ አውትፑትን ካልኩሌት የምታደርጉት? ኤሮቢክ ሴሉላር ሬስፓይሬሽን ካልኩሌሽኑን እናያለን። ግላይኮላይሲስ ላይ 4 ኤቲፒ ነው ፕሮዲውስ የሚደረገው 2 ፍሮም ኢች ፒሩቬት ፕሮዳክሽን 4 ኤቲፒ 4 ኤቲፒ ፕሮዲውስ ይደረጋል። ዜን ኔት ኤቲፒ 2 ኤቲፒ ነው፣ ምክንያቱም 2 ይጠቀማል ማለት ነው ግላይኮላይሲስ። ዜን ሁለተኛው ስቴጅ አለ ትራንዚሽን ስቴጅ ላይ ወይም ዲካርቦዚሌሽን ኦፍ ፒሩቬት ቱ አሴታይል ኮኤንዛይም። ዲካርቦዚሌሽን ማለት ካርበን ዳይኦክሳይድን ሪሊዝ ስለሚያደርግ ነው። ባለ 3 ካርበኑን ወደ 2 ካርበን ይቀይረዋል። ስለዚህ እዚህ ላይ ምንም አይነት ኤቲፒ ፕሮዳክሽን የለም። ሶስተኛው ስቴጅ ላይ ክሬብስ ሳይክል ላይ 2 ኤቲፒ ነው ፕሮዲውስድ የሚደረገው ማለት ነው። ለእያንዳንዱ አሴታይል ኮኤንዛይም አንድ ኤቲፒ ፕሮዲውስድ ይደረጋል። የመጨረሻው ስቴፕ ላይ ኤሌክትሮን ትራንስፖርት ቼን ላይ 34 ኤቲፒ ፕሮዲውስድ ይደረጋል ማለት ነው። 10 ናሬጅ አለ። አንድ ናሬጅ 3 ኤቲፒ ነው ፕሮዲውስ የሚያደርገው። አንድ ፋሬጅ ደግሞ ስንት ነው ማለት ነው? አንድ ፋሬጅ 2 ኤቲፒ ፕሮዲውስ ያደርጋል ማለት ነው። ስለዚህ 10 ናሬጅ አለ ማለት 30 ኤቲፒ አለ። 2 ፋሬጅ አለ ማለት 4 ኤቲፒ አለ ማለት ነው። በአጠቃላይ 34 ይሆናል ማለት ነው። ቶታል ኤቲፒውን ስታዩት 38
ኤቲፒ ነው። 34 ሲደመር 2 36 36 ደመር 2 38 ይሆናል። ኔት ኤቲፒው ደግሞ 36 ይመጣል ማለት ነው። ኦኬ ዴን ዴርፎር ዘ ኮሬክት አንሰር ኢዝ ሲ ክሬብስ ሳይክል። ጥያቄው ምንድን ነው? ሲትሬትን የሚጠቀመው የትኛው ስቴጅ ነው ወይም ስቴፕ ነው አይደል? ስለዚህ ሲትሬትን የሚጠቀመው ክሬብስ ሳይክል ነው። ኦክሳሎ አሴቴት ባለ 4 ካርበን ኮምፓውንዱን ወይም ሚስተር ኦፍ ኦክሳሎ አሴቴት ኦክሳሎ አሴቲክ አሲድ የሚባለውን በመጠቀም ወደ ሲትሬት ይቀየራል ማለት ነው። ያን ነው ክሬብስ ሳይክል ላይ ነው ሲትሬትን የሚጠቀመው ማለት ነው። the series of enzymatic reaction that begins and ends with citrate is Krebs cycle also known as citric acid cycle እና በክሬብስ ሳይክል ሲትሪክ አሲድ ሳይክል በመባል ይታወቃል ማለት ነው። ቪዲዮአችን ይሄን ይመስላል። በዚህ ቪዲዮ ላይ ያልገባችሁ ነገር ካለ ሀሳብ ካላችሁ ኮመንት ሴክሽን ላይ መጻፍ ትችላላችሁ። ይህን ቻናል ሳብስክራይብ ያላደረጋችሁ አንድ 10 ሰከንድ በመውሰድ ይህን ቻናል ሳብስክራይብ በማድረግ እንዲሁም የደወል ምልክቷን መንካት እንዳትረሱ። ይህ ቪዲዮ ከተመቻችሁ የላይክ ምልክቷን እንዳትረሱ። ይመቻችሁ።